ሰላም እንዴት ናችሁ? ዛሬ ማሳያችሁ እንግዲህ ላይ ማስታወቂያው ላይ ወይም ባነሩ ላይ እንዳያችሁት የሞባይል ባንኪንግ ወይም CBE ሞባይል ባንኪንግ አጠቃቀሙና ጠቀሜታው የሚለውን እሱ ነው ላሳያችሁ የወደድኩት ማለት ነው። በቀላሉ እንግዲህ እኔ ያወቅሁትን ነው ማሳወቃችሁ። ይህን ጊዜ ብዙቻችሁ ታውቁታላችሁ ብዬ አስባለሁ፣ ግን በጣም ቀላል ነው አጠቃቀሙም። በማንኛውም ስልክ ኢቨን በትናንሾች ስልክ መጠቀም ይቻላል እና በጣም አሪፍ ነው። እኔ ጠቀሜታውን በጣም የጎላ ስለሆነ ነው እኔ በራሴ ማለት ነው። እና ምንድን ነው እንግዲህ ለመጀመሪያ አጠቃቀሙ ምንድን ነው ካላችሁኝ፣ ምናልባት ብዙቻችሁ ታውቁታላችሁ፣ ግን እንግዲህ በአሁኑ ጊዜ ቴክኖሎጂውም ትንሽ ሰፋ ያለ ነው። ጊዜያችንንም በቀላሉ መቆጠብ የምንችልበትን ነገር ነው ማሳያችሁ። እንግዲህ አጠቃቀሙ ከመጀመሪያው ጀምሬ ሳሳያችሁ ኢትዮጵያ ንግድ ባንክ ላይ ነው። እኔ ለምሳሌ አሁን ሲቢኢ እንግዲህ በሌሎች ባንክ ላይም ይኖራል ይህ ነገር አለ ደግሞ እርግጠኝነት። እኔ ግን ዛሬ ማሳያችሁ ኢትዮጵያ ንግድ ባንክ ላይ ያለውና የሞባይል ባንኪንግ ሲቢኢ ሞባይል ባንኪንግ አጠቃቀሙ የሚለውን ነው ዛሬ ይዤላችሁ የመጣውም። ሶ አጠቃቀሙ ምንድን ነው? መጀመሪያ በማንኛውም በአካባቢያችሁ በሚገኝ ኢትዮጵያ ንግድ ባንክ ሄዳችሁ ሞባይል ባንኪንግ መክፈት ትችላላችሁ ማለት ነው። እንግዲህ ለመክፈት ቀላሉ ሞባይል ባንኪንግ መክፈት እፈልጋለሁ ብላችሁ ሄዳችሁ ካናገራችኋቸው በደስታ ነው የሚቀበሏችሁ። ስለዚህ ምንድን ነው እንደዚያ ካረጋችሁ በኋላ የራሳችሁ ድጅት አራት ድጅት ያለው በራሳችሁ ታስገባላችሁ። የራሳችሁን ፓስዋርድ በነገራችን ላይ ይሄ በጣም ሴንሴቲቭ ነው። ባንካችሁ ላይ ያለውን ገቢያችሁን ያለውን ብር በሙሉ ማወቅ ትችላላችሁ፣ በኋላ እናየዋለን። ግን ለማንም ፓስዋርዳችሁን መስጠት የለባችሁም ለማለት ፈልጌ ነው። ምንድን ነው እና አራት ድጅት ነው የሚሰጧችሁ። አራት ድጅት ይሰጧችኋል። እናንተ ናችሁ የማይጠፋባችሁን አራት ድጅት ራሳችሁ ተሟላላችሁ። ከዛው ያሳዩችኋል እነሱ። እንደዚህ አድርጋችሁ ከሞላችሁ በኋላ ምን ታደርጋላችሁ? ይህን አገልግሎቱን ለማግኘት ማለት ነው ኮከብ 889 ምን ስላላርጋችሁ መደወል ነው ማለት ነው። እዚህ ጋር ልጻፍላችሁና ኦኬ። እንደዚህ ይሄ ነው እንግዲህ እንትኑ። አሁን ዝም ብላችሁ ላይ የጻፍኳቸው እነዚህ ናቸው እንትኖቹ፣ ኮከብ 88 ወይም ኮከብ 889 ምን ስላላርጋችሁ መደወል ነው። ይሄ የሚሰራላችሁ ግን ቅድም እንደነገርኳችሁ ኢትዮጵያ ንግድ ባንክ ሂዳችሁ ከከፈታችሁ በኋላ ነው ይህንን አክሰሱን የምታገኙት ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንግዲህ አሁን እንዲሁም አሪፍ አድርጎታል። ድሮ ባንክ በከፈታችሁበት ማለት ቡክ በከፈታችሁበት ላይ ነበር ማንኛውን አክሰስ መክፈት የምትችሉት ማለት ነው። አሁን ግን በማንኛውም በሚቀርባችሁ ንግድ ባንክ ሄዳችሁ በማንኛውንም ነገር መክፈት ትችላላችሁ። ይሄ ነገር በጣም አሪፍ ነው፣ አሻሽለውታል፣ በጣም ደስ ይላል። ድሮ መጀመሪያ ቡክ ካወጣችሁበት ቅርንጫፍ ላይ ነበረ ማንኛውም ነገር ማድረግ የምትችሉት። እንዲሁም ኤቲኤምም እንዲሁ ኤክስፓየር ቢያደርግባችሁ መቀየር የምትችሉት እንደዛ ነበር። አሁን ግን በማንኛውም በሚቀርባችሁ ንግድ ባንክ ቅርንጫፍ ሁሉን አክሰስ ማግኘት ትችላላችሁ ማለት ነው። ስለዚህ እኔ እንደ ማስታወቂያ ላስተዋወቅ ሳይሆን ጠቀሜታው ምንድን ነው የሚለውን እኔ ያወቅሁትን ለእኔ የጠቀመኝ ለእናንተ ነው ላስተዋወቅ የመጣሁት እንጂ እኔ ለማስታወቅ አይደለም። ሶ ምንድን ነው እንደዚህ ያደርጋችሁ ከተጠቀማችሁ በኋላ ከከፈታችሁ በኋላ የራሳችሁን ፓስዋርድ አራት ድጅት ነው። አራት ድጅት የማይጠፋባችሁን ድጅቱን ትይዛላችሁ። እንደዛ ካደረጋችሁ በኋላ እንደዚህ ትደውላላችሁ። ከዛ ለመግባት ሎጊን ለማድረግ እንግዲህ በኋላ አሳያችኋለሁ። አንድ ቁጥርን ተጫኑ ይላል። አንድ ቁጥር ስትጫኑ ከዛ ፓስዋርዳችሁን አስገቡ ይላችኋል። ፓስዋርዳችሁን ካስገባችሁ በኋላ ማንኛውም እነዚህ ስክሪኑ ላይ የምታዩቸውን አክሰሶች ታገኛላችሁ። ስለዚህ አንደኛው እንግዲህ ጠቀሜታው ምንድን ነው? የዚህ ጠቀሜታ
ቡካችሁ ላይ ያለውን የራሳችሁን አካውንታችሁን ማወቅ ትችላላችሁ። ስንት እንዳላችሁ፣ ምን ያህል ብር እንዳላችሁ የትም ሳትሄዱ ራሳችሁ ላይ በስልካችሁ በትንሿ ስልክ ሊሆን ይችላል፣ እንዲሁም በስማርት ስልኮች ወይም በአንድሮይድ ስልኮች በማንኛውም ስልክ ይሰራል። እኔ በኋላ አሳያችኋለሁ፣ ምናልባት ጊዜው ክንትር ካላለብኝ ካልረዘበኝ ቪዲዮ ካልረዘመ ማለት ነው። ሶ ምንድን ነው የመጀመሪያው እንግዲህ አካውንታችሁን ታውቃላችሁ ማለት ነው። ማለት ምን ያህል ብር እንዳላችሁ ወጫችሁን በቀላሉ ትቆጣጠራላችሁ ማለት ነው። እኛ ብዙ ጊዜ ዝም ብለን ኤቲኤም ላይ ማውጣት ምናምን ነው እንጂ ምን ያህል ብር ቀረ ምናምን ነገር ሱሱ ነገር ብዙም ኮንትሮል አናድርገውም። አሁን ግን እዚሁ ላይ ምን ያህል ብር አለኝ ብለን ማይ አካውንት የሚለውን ትነካላችሁ። እዚ ላይ የሚዘረዝሩት አሉ። እዚ ላይ አሁን ያስኳቸው ከአንድ እስከ አምስት ናቸው። አንደኛው ማይ አካውንት የሚለው ነው። አካውንታችሁን ከቡካችሁ ላይ ያለውን ብራችሁን ማወቅ ትችላላችሁ ማለት ነው። ምን ያህል ብር እንዳላችሁ፣ ምን ያህል ብር እንደቀራችሁ እሱን ታውቃላችሁ። ሌላው ደግሞ ለምሳሌ ደሞዝተኛ ከሆናችሁ ብራችሁ ሲገባ እዚያው ላይ ማወቅ ትችላላችሁ። ደሞዛችሁ ሲገባ እዚያው ላይ ማይ አካውንት ላይ ገብታችሁ ማወቅ ትችላላችሁ ማለት ነው። ሌላኛው ትራንስፈር ነው። ለሌላ ሰውን ትራንስፈር ማድረግ ብትፈልጉ ኢትዮጵያ ንግድ ባንክ ሄዳችሁ ሳትጋፉ፣ ጊዜያችሁን እንትን ሳትሉ፣ ሳትሰለፉ ብዙ ጊዜ ይቆጥብላችኋል። በተለይ ኢትዮጵያ ንግድ ባንክ ላይ በጣም ሰው ይበዛበታል፣ ቅርንጫፋቸውም ትንሽ ነው። ስለዚህ ትራንስፈር ማድረግ ብትፈልጉ እዛው ስልካችሁ ላይ ለምሳሌ የቤት ክራይ ማስገባት ብትፈልጉ የቤት ክራያችሁን እዚያው ላይ መሙላት ትችላላችሁ። ሌላኛው ደግሞ የውሃ የመብራት ሌሎች ብዙ ዘርፈ ብዙ ጠቀሜታዎች ናቸው ያሉት። እነዚህን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ቤታችሁ ቁጭ ብላችሁ የትም ትሳትሉ ኢንተርኔት አያስፈልጋችሁም። ቅድም ነግሬያችኋለሁ፣ በትንሿ ስልክ መጠቀም ይቻላል። ዝም ብላችሁ በኔትወርክ ነው፣ በኢንተርኔት ሳይሆን ኔትወርክ፣ እንዲሁ ቀጥታ ስልክ ብንደውልበት ማለት ነው። ስለዚህ ኔትወርክ በማንኛውም ኔትወርክ አለበት ቦታ ላይ ቤታችሁ ቁጭ ብላችሁ የትም ቦታ ላይ ሆናችሁ ይህንን አክሰስ መጠቀም ትችላላችሁ ማለት ነው። ሌላኛው በጣም የተመቸኝ ነገር ለእኔ ማለት ነው፣ በጣም እኔ አሪፉን ያገኘሁት ቶፕ ሶስተኛው ላይ ደርሰናል። አሁን ቶፕ አፕ ኤርታይም ነው። ይህ ማለት ከአካውንታችሁ ላይ ካላችሁ ከቡካችሁ ላይ ካርድ መሙላት ትችላላችሁ ማለት ነው። የትም ሳትሄዱ እዚያው ላይ መሙላት ትችላላችሁ። እኔ አሁን እኔ ሱቅ ላይ ገዝቼ አላውቅም፣ የሚገርማችሁ ነገር ካርድ ማለት ነው። የፈለጋችሁት እዚህ ላይ ገብታችሁ ይሄ በጣም ከምንም በላይ እኔ ተመችቶኛል። ትራንስፈር እኔ ብዙም ጊዜ ተጠቅሜ አላውቅም፣ ግን ትራንስፈርም በጣም ለብዙቻችሁ ይጠቅማቸዋል በእርግጠኝነት ማለት ነው። እኔ የተወሰነ ግን መቼ ነው ፓስፖርት ሳወጣ በስልኬ ተጠቅሜያለሁ። እዚህ ላይ የትም ሳልሄድ ማለት ነው። ፓስፖርት በኦንላይን ነው እንትን የሚለው የሚሞላው፣ እዚያው ላይ ብሬ እዚያው ቼክ አድርጌ ሞላሁኝ በቃ እዛ ላይ የሚያስፈልገውን። በነገራችን ላይ በዚሁ አጋጣሚ ፓስፖርት እንዴት በኦንላይን እንደሚሞላ ዛሬ በፊት የተሰራ ቪዲዮ አለላችሁ፣ እዛ ላይ ማየት ትችላላችሁ። ቪዲዮውን ከፈለጋችሁ ወይ ዲስክሪፕሽን ስር አስቀምጥላችኋለሁ። ስለዚህ ትራንስፈር ማለት ትችላላችሁ፣ ስልክ ካርዳችሁን መሙላት ትችላላችሁ ማለት ነው። እዚሁ ላይ ቤታችሁ ቁጭ ብላችሁ ካርድ እንኳ አጋጣሚ እያወራችሁ በሆነ በጣም አስቸኳይ የሆነ ነገር ሁኖ ወይ ሱቅ የሌለበት ቦታ ሊሆን ይችላል። በጣም ብዙ ችግር ነው ያለው። እኔ እንግዲህ ይሄ ነው ብዬ አልነግራችሁም። ሁሉ ብዙዎቻችሁ የገጠማችሁ ችግር ሊኖር ይችላል። ስለዚህ አጋጣሚ ብራችን ቢያልቅብን እዚያው ላይ ስልካችን ላይ በቃ ተክ ተክ አድርገን በቃ ሞልተን ምንም እንትን አይለንም። እዚያው ላይ ሞልተን እዚያው ላይ መደወል እንችላለን። እና ይሄ ቶፕ አፕ ኤርታይም የሚለው በጣም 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 ጠቀሜታ አለው። ስለዚህ ይህንን ተጠቀሙበት። በእውነት ነው የምላቸው፣ በጣም አሪፍ ኦፕሽን ነው። ስለዚህ ይህንን በጣም ተጠቀሙበት። አራተኛው ትራንስፈር ቱ ሲቢኢ ብር ዋሌት ነው የሚለው። እንግዲህ ለአሁን ጊዜ ደግሞ ቴሌ ብር መጥቷል። ከቴሌ ብር ወደ ንግድ ባንክ እንደዚህ በሞባይል ባንኪንግ እነሱ ትራንስፈር ማድረግ ትችላላቸው። አምስተኛው ሞር ኦፕሽን የሚል አለ። እንግዲህ እና አምስተኛውን ከዚህ ቀጣይ ሌሎች አሉ ማለት ነው። ስለዚህ እሱን እናያለን ማለት ነው።
እና እንግዲህ በጣም ጠቀሜታው አሪፍ ነው። በተለይ እቺ 3 ቁጥር ላይ ያለችው በጣም ምርጥ ነች። እሷ በጣም ተመችታኛለች። ስለዚህ ጊዜያችሁን በዚህ መንገድ ወረፋ ሳትይዙ ምን ሳትሉ ከቤታችሁ የትኛውን ቦታ ላይ ሆናችሁ፣ ስራ ቦታ ላይ ሆናችሁ፣ ታክሲ ቦታ ላይ ሆናችሁ፣ በቃ ኤቭሪቲንግ፣ በቃ ማንኛውም ቦታ ላይ ሆናችሁ ይህን ነገር መጠቀም ትችላላችሁ። የካርድ መሙላት ትችላላችሁ፣ ትራንስፈር ማድረግ ትችላላችሁ፣ አካውንታችሁ ምን ያህል እንዳለ ኮንትሮል ማድረግ መቆጣጠር ትችላላችሁ። እነዚህ በጣም አሪፍ ናቸው ማለት ነው። እንግዲህ እዚህ ጋር እንደምታዩት እቺ ትንሿ ስልክ ነች። እዚህ ላይ የምታዩት ታያቸዋል ብዬ አስባለሁ። እቺ በጣም ትንሿ ስልክ ነች። በዚች ራሱ ያለ ምንም እንትን እንዴት መጠቀም እንደሚቻል ነው ማሳያችሁ ማለት ነው። ቅድም እንደነገርኳችሁ እንግዲህ ስምንት ዘጠኝ መንሰላል ኮከብ አድርገን ኮከብ 889 መንሰላል። እንግዲህ ይህንን መጀመሪያ አክሰሱን የምታገኙት ኢትዮጵያ ንግድ ባንክ ላይ ከተመዘገባችሁ በኋላ ነው። ይህንን ካልተመዘገባችሁ እንደዚህ አይሰራላችሁም ማለት ነው። ዝም ብሎ አይሰራም። ስለዚህ ቅድም ነግሬያችኋለሁ፣ አብራራችኋለሁ። አሁን ድግሜ አያስፈልግም። እዛም እደውላለሁ ቀጥታ ከዛ እንደዚህ ያመጣልናል። እዛ ወደ ታች እንደዚህ ስናደርገው እንደምታዩት ሁለት አንደኛ ሎጊን፣ ሁለተኛ ኤግዚት ነው። ስለዚህ ይችን አንድ ቁጥርን እነካለሁኝ። ከዛ ፕሊስ ኢንተር ዮር ፒን ቱ ሎጊን ይላል። ስለዚህ አራት ዲጂቱን አስገባለሁ ማለት ነው። አራት ዲጂቱን አስገብቻለሁ። ይኸውላችሁ አራት ዲጂት ፓስዋርድን አስገባሁኝ። ከዛ ቅድም ያሳዩዋችሁ ነው እንደዚህ ይመጣላችኋል። የምትፈልጉትን ለምሳሌ ማይ አካውንት የሚላለ ትራንስፈር የሚላለ 3 ቁጥር ብንነካው እንደዚህ አድርገን ይችን እንነካና 3 ቁጥር እንነካለን። እንደዚህ ይኸው ባይ ኤርታይም ይላል። ስለዚህ አንድ ቁጥርን አሁን ምንነካ አንድ ቁጥርን እንደዚህ ይመጣል ማለት ነው። እንደምታዩት እዛ ፕሊስ ኢንተር ሪቻርጅ ሞባይል ናምበር ይላል። በሌላ ለሌላ ሰው መሙላት ከፈለጋችሁ ለሌላ ሰው መሙላት ትችላላችሁ። የራሳችሁን ከፈለጋችሁ የራሳችሁን ቁጥር የምትፈልጉት መሙላት ለምትፈልጉት ቁጥር ታስገባላችሁ ማለት ነው። እዛ እንደዚ አድርጋችሁ ስልክ ቁጥሩ ማስገባት ነው። አሁን ስልክ ቁጥሬን አስገብቻለሁ ማለት ነው። በራሴ ነው የማስገባን ትፈልገው። ከዛ ትራንስፈር ፍሮም ሴቪንግ አማውንት ፕሊስ ኢንተር አማውንት ይላል። የምትፈልጉትን አማውንት እዚ ላይ አምስትም ከሆነ አስር፣ ለምሳሌ እኔ እዚ ጋ ዝምዬ ለእናንተ ለማሳየት ስሆነ አምስትን ልላክ፣ አምስት ብር ብዬ ዝምዬ እዛ ሁላችሁ በዚህ ስልክ ቁጥር ይሞላል ወይ ነው የሚለን ቸክ ያደርገዋል። እርግጠኛ ከሆናችሁ የስ ትሉታላችሁ፣ እርግጠኛ ካልሆናችሁ ኖ ትሉታላችሁ። ሁለት ቁጥርን እርግጠኛ ከሆናችሁ አንድ ቁጥርን። ስለዚህ አንድ ቁጥርን ልንካ። ቶሎ ቶሎ ካልሞላችሁት ይዘጋባችኋል። ኦኬ፣ ስለዚህ በዚህ እንትን ተሞልቶልሃል ነው የሚለኝ። ይኸው እንደዚህ አድርገን መሙላት እንችላለን ማለት ነው። ስለዚህ ኮምፕሌት አምስት ብር ተሞልቶልሃል እያለኝ ነው። እንደዛ አድርገን በቀላሉ መሙላት እንችላለን። በጣም ሲምፕል ነው። ከየትም ቦታ ሳንሄድ ምንም እንትን ሳንል በቀላሉ መሙላት ይቻላል ማለት ነው። እንግዲህ እዚህ ላይ ስልኳ እንደምታዩት የርጊንዷ የምንላት በተለምዶ የርጊንዶ የምንለው ስልክ ነው ማለት ነው። በዚያ ነው ይህንን አክሰሱን የማገኘው ማለት ነው። እንግዲህ በስማርትም ሊሆን ይችላል፣ በየትኛውም ስልክ፣ በማንኛውም ስልክ ያለ ምንም ኢንተርኔት ይህንን አክሰስ አሁን ባሳየኋችሁ መንገድ መጠቀም ትችላላችሁ ማለት ነው። የትም ሱቅ መሄድ አያስፈልግም። ካርድን ለመሙላት ምንም ነገር አያስፈልግም። በዚህ መንገድ መሙላት ይቻላል ማለት ነው።
ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው፣ ሰላም ሁኑ።